ማስሬነኝ ዛሬ ደግሞ ማቀርብላችሁ ስለ ስፒነር ነው። ስፒነር ምን ማለት እንደሆነ እና ስፒነር እንዴት እንጠቀምበታለን የሚሉት ከኤግዛምፕል ጀምሮ እስከ ጃቫ ላይ እንዴት አፕላይ እንደምናደርገው እናያለን። ስፒነር እንደሚታወቀው በፍጥነት ቫልዩዎቹን ሰሌክት ለማድረግ የምንጠቀምበት ነው። ስለዚህ የተለያዩ ምርጫዎች ቢኖሩ ከነዛ ምርጫዎች ውስጥ አንደኛው ምርጫ ለመምረጥ በቀላሉ የሚያስችለን ነው። ስለዚህ እንዴት እንደምንሰራበት እናያለን ማለት ነው። በቀላሉ ቫልዩዎቹን ሰሌክት ያስደርጋል። ለምሳሌ ቀን ሊሆን ይችላል፣ ካንትሪ ሊሆን ይችላል፣ ሲቲ ሊሆን ይችላል። እነዛን ሲቲዎች ከምንጽፋቸው ኦር ከሊስቶች ውስጥ ከምንመርጣ ወይም ለመምረጥ አይመችም ሶ ከነዛ ውስጥ ከስፒነር ውስጥ ወይም ቪዥዋል ኮድ ላይ ወይም ቪዥዋል ስቱዲዮ ላይ ኮምቦ ቦክስ ይባል ነበር። የተለያዩ ሊስቶችን ያመጣልናል። ከነዛ ሊስቶች ውስጥ አንዱን መርጠን በቀላሉ ያን ቫልዩ ሰሌክት ማድረግ የሚያስችለን ነው ማለት ነው። ስለዚህ ስፒነር የት እንዳለ ባላቅም አይ ቲንክ ዊጅጌት ስፒነር ሌአውት ውስጥ አይሆንም። ስፒነር ኮንቲነርስ የሚለው ውስጥ ነው ያለው። ስለዚህ በውስጡ የተለያዩ ቴክስቶችን ስለሚይዝ ኮንቲነር ውስጥ እናገኘዋለን ማለት ነው። እዚህ ጋር አብዛኞቹ የምታገኟቸው በአንደኛው ቫልዩ ውስጥ ወይም በአንደኛው ቪው ላይ ሌሎች የተለያዩ ቪዎች ስለምታገኙ ኮንቲነርስ ተብሎ ታገኙታላችሁ ማለት ነው። ድራግ ኤንድ ድሮፕ አድርጋችሁ ማስገባት ኦር በኤግዛምፕል ኮድ ላይ ማስገባት ትችላላችሁ። ኦልሬዲ እዚህ ጋር የገባ ስላለኝ በሱ እንጠቀማለን ማለት ነው። ኮንፊግሬሽኑ ብዙም ይሄን አክል አይደለም። ኤግዛምፕል ለምሰሩት ያው አይዲ መስጠት አለብን። እዚህ ጋር ዊድዙን ዋርፕ ኮንቴንት ኦር ማች ፓረንት ማድረግ ያስችለናል እንደ ቫልዩአችን መጠን። ስለዚህ በብዛት የሚሰራው እዚህ ጋር ጃቫ ኮድ ላይ ነው። ስለዚህ ጃቫ ኮድ ላይ እንዴት አፕላይ እንደምናደርገው እናያለን ማለት ነው። ሶ የመጀመሪያ ስራችን ሊሆን የሚገባው ምንድነው? ቫሪያብሉን ዲክሌር ማድረግ ነው። ስለዚህ እንደ ሌሎቹ ቫሪያብል ዲክሌር እናደርገዋለን ማለት ነው። ስፒነር የሚለውን ስጽፉ ይመጣላችኋል። ዜን ስፒነር ብዬ ቫሪያብሉን ዲክሌር አደርገዋለሁ። ለፍጥነት ይሄኛውን ስፒነር ነው ለፍጥነት ብዬ ያልሆነ እንትን ውስጥ ገባው። ሶ ስፒነር አሁንም ስፒነር እንደምታዩት ቫሪያብሉን እዚህ ጋር ዲክሌር አድርጌያለሁ። ስለዚህ ቫሪያብሉን ዲክሌር አድርጌያለሁ መጀመሪያ። ከዛ ኢኒሻላይዝድ ነው ያደረኩት እዚህ ጋር። ሶ መጀመሪያ ምን ያስፈልጉኛል የሚሉትም መጀመሪያ ሊስቶች ያስፈልጉኛል። እነዚህ ሊስቶች በኤግዛምፕል ኮድ ላይ ማዘጋጀት እንችላለን፣ ወይም እዚህ ጃቫ ኮዳችን ላይ እነዚህ የሚያስፈልጉትን ሊስቶች ወይም የምንመርጣቸውን ሊስቶች ማዘጋጀት አለብን። ሶ እሱን ለመስራት ሊስት ያስፈልገናል ወይ አሬ ሊስት ያስፈልገናል። ስለዚህ አሬ ሊስትን ከላይ ዲክሌር ማድረግ እችላለሁ ማለት ነው። ስለዚህ ለምሳሌ ዳታ ብዬ ልስተው የአሬው ሊስት። ስለዚህ እነዚ አሬ ዲክሌር ያደረኩት አሬው ኢኒሻላይዝድ መደረግ አለበት። ስለዚህ ዳታ ካልኩኝ በኋላ ኢዝ ኢኳልስ ቱ እንጽፋለሁ አሬ ሊስት ኖ ኢኒሻላይዝድ ለማድረግ ኒው መጠቀም አለብኝ። ከዛም በኋላ አሬ ሊስት ላለሁ ማለት ነው። ኒው አሬ ሊስት አይ ቲንክ በዚህ መልኩ መሰለኝ አሬ ሊስት አሬ ሊስት በውስጡ ግሬተር ዛን ኦር ኢኳልስ ቱ ሊስቶች እንደያዘ ለማስታወቅ በዚህ መልኩ መስራት እንችላለን። እሺ ዳታ ካስገባን በኋላ አድ ነው የምናደርገው። ሶ አድ እንላለን። ከዛ የምናስገባው ኢንቲጀር ከሆነ ኮቴሽን እንጠቀማለን፣ ነምበር ከሆነ ነምበር እንጠቀማለን። ሶ ለምሳሌ ምኖችን ሊስት እንዲያደርግልኝ ልፈልግ ኤቢሲዲ ለምሳሌ ኤን ቢሲ እያልኩኝ ሊስቶቹን ማዘጋጀት እችላለሁ። ሶ እንደምታዩት ዳታ እና የዳታዎቹ ሊስት በዚህ መልኩ ካስገባን በኋላ የሁላ ከምጽፈው ብዬ እነዚህን ሊስቶች አዘጋጅቻለሁ። ይህ ሊስት የሚጠቅማችሁ እነዚህን የመጡትን ዳታዎች
አዳፕተር ውስጥ ወይም ማኔጅ በሚሆኑ ወይ በዚህ መልክ እናስቀምጣለን። ዴን ሪሶርሱ ምን አይነት ሪሶርስ ይሁን የሚለውን ሴት የምናደርግበት ነው። እዚህ ጋር ደግሞ የምናገኘው ስፔነሩ ወደ ስፔነሩ አድ እንዲያረጋቸው የምናደርግበት ነው ማለት ነው። ሶ በዚህ መልኩ አድ ማድረግ እንችላለን ማለት ነው። ሶ ኤቢሲዲ የሚሉትን ሊስቶች በቀላሉ በዚህ መልኩ ማዘጋጀት እንችላለን። የመጀመሪያው ቫሊዩ እንደሚታወቀው ኤ ነው። ስለዚህ ኤ ፊት ለፊት ይሆናል። ከዛ ክሊክ በምናደርግበት ጊዜ እነዚህ አራቱንም ያመጣልናል ማለት ነው። እዚህ ጋር እንደምታዩት ኤ ብሏል። ስለዚህ ጫፉን በምናኩበት ጊዜ በዛ ስር ያሉትን ሌሎቹን አድ ያደረግናቸውን ዳታዎች በቀላሉ ማግኘት እንችላለን ማለት ነው። ስለዚህ እዚህ ጋር ቢ ይሆናል፣ ሲ እያለ ይቀጥላል ማለት ነው። ስለዚህ በዚህ መልኩ መስራት ያስችለናል። ቴን ከዚህ ቀጥሎ የምናየው ደግሞ ስፒነር ዶት ሴት ኦን ሰሌክት ነው የምናደርገው። ይሄኛውን ኦን ክሊክ ሊስነር ሳይሆን ቫሊዩን ሰሌክት ያደረገው ላይ ነው የምናደርገው። ስለዚህ ኦን አይተም ሰሌክሽን ወይም አይተም ሰሌክት ሊስነር ላይ ነው የምናደርገው። ምክንያቱም ክሊክ ሲደረግ የእያንዳንዱ ቫሊዩ ነው። እኛ ግን የምንፈልገው ኤን ከመረጠ ኤን መረጠ ቢን መረጠ እንዲል ስለምንፈልግ የምናደርገው አይተም ሰሌክተር ሊስነር ላይ እናደርጋለን። ኒው ኦን ክሊክ ሊስነር እናደርጋለን ማለት ነው። እዚህ ጋር እንደምታዩት ቪው ኦልሬዲ ሴት አድርጎልናል። ኢንት እና ሎንጉን አድርጎልናል። ኢንት የምንለው ፖዚሽኑ የስንተኛው ፖዚሽን ላይ እንዳለ የሚያሳየን ነው። ሶ እሱን ለመስራት በቀላሉ እዚህ ጋር ቶስ ካረግን በኋላ ኮንካትኔት አድርገን ዳታ እናደርጋለን። ዳታ ስናደርግ ግን የትኛውን ዳታ ነው አክሰስ የምናደርገው? እነዚህን ሁሉንም ነው። አሁን ኦልሬዲ የተሳሳተ ቦታ ላይ ነው የጻፍኩት። ዳታ ዶት ጌት እናደርጋለን ማለት ነው። ሶ እዚህ ጋር የምናስገባው የትኛውን ቫሊዩን አክሰስ የምታደርጉት የሚለው ነው። ስለዚህ እኔ አንደኛው ላይ ሰሌክት ካረኩኝ አንደኛው ላይ ይሆናል፣ ሁለተኛው ላይ ሰሌክት ካረኩኝ ቢ ይሆናል። እንደዛ አይነት ቫሊዩ እንዲሰጠኝ እዚህ ጋር አይ እናስገባታለሁ ማለት ነው። ሶ እዚህ ጋር ምንድነው የሚያደርግልኝ? ስፔንተሩ ሰሌክት ያደረገበት ቫሊዩ ላይ ቢ ላይ ካረኩኝ ፖዚሽን ቢ ላይ አክሰስ ያደርገዋል። ስለዚህ ፖዚሽን ቢ ማለት ዳታ አይ ማለት ነው። ሶ ያንን ሜሴጅ ይሰጠኛል ማለት ነው። ስለዚህ ራን እናድርገውና የሚሰጠኝን ቫሊዩ እናየዋለን ማለት ነው። ስለዚህ እዚህ ጋር ኦልሬዲ አሁን መጀመሪያ ላይ ኤ ነው። ስለዚህ ኤን ሰሌክት ያደርግልኛል። ለምሳሌ ሲን ላርክ። ስለዚህ ሲ ስል ሲ ይሆናል ማለት ነው። ቢን ስል ቢን ይላል። ስለዚህ በዚህ መልኩ የተለያዩ ሊስቶችን በቀላሉ በዚህ መልኩ አክሰስ ማድረግ ትችላላችሁ። እዚህ ጋር የመጡትን ዳታዎች ሳይሆን ሌሎች አሬ ሊስቶች ኤግዛምፕል የምንጠቀማቸውን አሬ ሊስቶች ወይም አይተሞችን እነዛ ሊስቶች ላይ ካስቀመጥን በኋላ ከነዛ ወደ ስፔነራችን ወይም ስፒነራችን አስገብተን መጠቀም ያስችለናል ማለት ነው። ስለዚህ ስፔነርን በዚህ መልኩ መጠቀም እንችላለን ማለት ነው። ሶ እዚህ ጋር የምታያቸው ደግሞ የተለያዩ ላይአውቶች አሉ። አክቹዋሊ ትክክለኛውን የቱ ጋር እንደሆነ አላውቅም፣ ግን እየሞከራችሁ ማየት ትችላላችሁ። ሲምፕል ድሮፕ ዳውን አይተም ምናምን የመሳሰሉት አሉ። ኤክስፔንደብል፣ ሊስት አክቲቬት፣ ቼክ፣ መልቲ ከነዚህ ውስጥ እየሞከራችሁት የትኛው ይሆናል? እኔ ከዚህ በፊት መርጬ ነው፣ ግን አንዳንዶቹ ፌል ያደርጋሉ፣ ግን አንዳንዶቹ ሊሰሩ ይችላሉ። ስለዚህ አሁን የምትመለከቱት እንደዚህ አይነት ራይት የነበረው ምልክት ወደ ሌላ ይቀየርላችኋል ማለት ነው። ይሄኛው አይሰራም። ሶ እችኛውን እየቀየራችሁ ኤግዛክት የትኛው እንደሆነ ሊያስታውቅ ይችላል። ሰው ኤክስፔንደብል ምናልባት ሊሰራ ይችላል ብዬ አስባለሁ። ይሄኛው ይሰራል እንደምታዩት። ያው ዌው ግን የሚያሳይበት ወይ የሚያስጠላ ወይ ነው። ግን በእንደዚህ አይነትም ወይ አይተሞችን ወይም የሚታዩትን ሊስቶች ማሳየት ትችላላችሁ ማለት ነው። ስለዚህ ቤስት የሚለው እዚህ ጋር የጻፍኩት መጀመሪያ ያገኘሁት አለ። ስለዚህ ሲምፕል ሊስት አይተም ቼክ የሚል አለ። ስለዚህ እናንተም እየፈለጋችሁ በቀላሉ ሊስቶችን ማግኘት ትችላላችሁ ማለት ነው።
ሊስት አይተም 1 2 አክቲቬት ቼክ መልቲ ቾይስ ሲንግል ቾይስ እስቲ ይሄን ልሞክረው ከሰራ ማለት ነው። አብዛኞቻችሁን እንደነገርኳችሁ ፌል ያደርጋል። ይሄ እንኳን ፌል ያደርጋል ሪሊ ፌል ያደርጋል። ሶ ግን በዚህ መልኩ መጠቀም ያስችላችኋል። መርሳት የሌለባችሁ ኦን አይተም ሊስነርን መጠቀም አለባችሁ። አይተሙ ሊስን ሲደረግ ወይም አይተሙ ክሊክ ሲደረግ ሊስን ያደርጋል። ያንን ሊስን ያደረገውን ቫሊዩ ማግኘት ትችላላችሁ። ቫሊዩ የምታገኙት ዳታ ማለት አሪያችን ሊስት ነው። ስለዚህ የሱን ፖዚሽን ይሄኛው ፖዚሽናችን ነው። እችኛው አይ ማለት ስንተኛው ላይ እንዳረፈ አንደኛው ከዜሮ ነው የሚጀምረው ማለትም 0 1 2 እያለ ነው የሚሄደው። ስለዚህ ከዜሮ ይጀምረን 3 እያለ ሄዳል ማለት ነው። ይህም ቫልዩ ለምሳሌ 3 እንኳን 4 እንኳን የለም 2 ባረገው 2 ማለት የትኛው ነው? 0 1 2 ሲ ነው ማለት ነው። ስለዚህ ይሄኛው እንትን ቢለው ወይም ዲስፕሌይ የሚሆነው ሲ ነው የሚያሳየኝ ማለት ነው። ሶ እንደምታዩት ሲ ነው የሚያሳየኝ፣ ምክንያቱም እንዲያሳየኝ ነው እንጂ እንዲመረጥ አላልኩም። ሶ በዚህ መልኩ ስፔነርን መጠቀም ትችላላችሁ። የአንድሮይድ ፕሮጀክታችን ላይ ግዴታ የሚያስፈልጉ ፕሮጀክቶች ካሉ እነሱ ላይ በዚህ መልኩ መጠቀም ያስችላችኋል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ቻው።